ወላሂ ወዲን ቻሊ አይማ ዛሬ መቶኛ ቀናችን ጉያ ዲበፋ የመቶኛ ቀናችን ለመቶኛ ቀናችን እንኳን አብራ ደረሰ ለታኝ አያምሌ ሀረ ጉያ ዲበፋ ዛሬ መቶኛ ቀናችን ነው መቶኛ ቀናችን ነው ሰላም ልጅ ነው ሄልጅ መረዳው ልጅ ነው ያ ምን አገኘ ነበር አዲስ አበባ ዙራ የሚኖር ልጅ ነው ነገራችን ላይ ያ ሆላንድ ሬዲዮ አመጦ ሰው አረግ ነው እንዲ መልኩን ወዙን የመጣንለትኛ ነን 5 አመት ተከባክበን የቤት ልጅ አርገን ሲረባ አጥጥቺ ትቸግሯል አጥጥቺ ያውራል ጋት ጋት ባዶ ቆርቆሮ ይጮሃል እንዲሉ መቃን ግያ ዳዊት አብዲሳ ጀአማ አንካኒም በረዱ ጎሳ በርኖታ ቴክስታይል ኢንጂነሪ ከጀረሙዳ ጉያ ነራ አያኑኒ ከበጃ ጀሩ ጉያ ይበፋቲ በጋ አያነ ከናነስንጌ እንጃ ቃን ከየፍራው እንጀደማ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ፓወር ስትሪም በረዳ በጋ ጉያ ዲበፋኪሰኒ ሲንጋይ ጀቹን በርዋዳ እንኳን አደረሳችሁ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ዲፓርትመንት መቶኛ ቀን ተኺ አማን እንተ አማን ተኺ ምን ባልኪ አማን አማን አልহামዱሊላህ እስቲራስን አስተውቀን አዲል ልኛል ኮተም ዲፓርትመንት በ5ኛ ዓመት ሐምበይሌም በቅለታኝ አያምሌ መሰብ ያቦረዴ ነይላ ምን ተሰማ ስለ ዛሬው ቀን? ፍዝ በእንተ ተሰዛይ በቅላም ዝቆረረጡ አልመሰለኝ። ቴንክ ዩ ታመሰግናለሁ። ሽክራን ሚሊ አምሮብሻል ኢንዱስትሪያል ምህንድስና ተማሪ ነኝ። ስለ ዛሬው ቀን ምን ተሰማ? በእውነት ዛሬ መቶኛ ቀናችን እያከበርን ነው። በጣም ደስ ብሎናል። ይሄ ጀማአ ይሄ ባች 2010 ባች በጣም ደስ የሚል ባች ነው። ህብረታችን ፍቅራችን ደስ ይላል። አንድ ጥያቄ ልጠይቅ። አታጠራው ነበር እንዴ? አንተ ጠጉር አልገባም። አይ እኔ ጥላጥላውን ስለማጠና ፀሐይ አይነካኝም። ቴንክ ዩ አመሰግናለሁ ብራዘር።
ስም ማን አስጌድ እንዳሹ ምን ዲፓርትመንት ማለት ውድ ፕሮሰሲንግ ኢንጂነሪንግ እሺ ስለዛሬው ቀን ምን ተላለ ወር ምን ተሰምቷል እንዴ በጣም ተመችቶኛል ደስ ብሎኛል በጣም በጣም ጓደኛዬም እንደምትል እንግዲህ እንሰማለን አዎ እኔም እንደምታውቁ በጣም ደስ ብሎኛል አዎ እንግዲህ ለየት ብለናል ብለን እናስባለን እናመሰግናለን ምን ተሰማሽ እኔም እንኳን አደረሳችሁ በመጀመሪያ ቀን ለመቶኛ ቀን እንኳን አብራ አደረሰን ከዛ በጣም ደስ ብሎናል እና ኢንጆይ አርጉ ቴንክ ዩ ምን ተሰማሽ ወይ በጣም ደስ ብሎኛል በጣም ስም ማን ይባላል? ሮባ ስማይል ይባላል። መጋንገኙ ሮባ ስማይል እንጃማ አይ ማልቲ ደጋሜ ጉያ ካና ደስ ነጄ ጉያ ዲባን ነው አፈ ያ ፎአጀና አረይ አይ ጋ ገለቶ ግባ አይሲስ ገለቶ ማ ስምሽ ማን ነው? ቤተልሄም ሳሚ ምን ዲፓርትመንት? አርክቴክቸር አዎ አውደታች አርክቴክቸር ነው እሺ ዛሬው ቀን ምን ያከበራችሁ ነው? መቶኛ ቀን እንኳን ደስ አላችሁ ማለት ሁላችሁም እንኳን ለመቶኛ ቀን በሰላም አደረሳችሁ ያው ሁላችሁም እንኳን ለመቶኛ ቀን እንኳን በሰላም አደረሳችሁ እንላለን በጣም ደስ የሚል ፕሮግራም ያከበረ ነው እሺ ባቻቹ የናንተ ዲፓርትመንት ከዚህ ባሽ ምን ለየት ያደርጋል ያው ልብሳችን አንድ እና ደግሞ በጣም በቁጥር ትንሽ ያው አመሰግናለሁ አመሰግናለሁ ስም ማለት ዳዊት ይባላል ዲፓርትመንት አርክቴክቸር ዛሬ ምን ያከበርክ ነው አመቶኛ ቀን ያው አመቶኛ ቀን የከራችሁ ለመመረቅ ማለት ነው ኦኬ እሺ እንዴት ታዩዋል ዛሬን ቀን አረ በጣም ደስ ይላል ተመችቶኛል እሺ አርግን ከሌላው ዲፓርትመንት ምን ለየት ያደርጋል ዛሬ ቀን ክላስ ያለው ዲፓርትመንት ነው ያው እንደምታዩት ነው ያው የታወቀን በመጨናነቅ ነው ነገር እሺ አመሰግናለሁ መካንኮ ዋቄ እንጀራ ማነቤታ ዲዩ ካናምበሩ ዱኮተሜዳ ወጋሸን አስከይሰቲ ማዳነራ ዱሜራ አሲን ዱዋዱሜ አሲን ዱዋሉ ነገሩ ቡያራ ገኮት ባዬን ገመዳ ጓደኞቶ ኮንዱ ማዛ ከሰኒቤ በገገሰን ሲንጀዳ ገለቶማ እንኳን ደና መጣ እንኳን ደና ቆየ ሰማን ለበ ለጀኔ መከተይ ባራ የኮንስትራክሽን ቴክኖሎጂ አምስተኛ አመት 100 ቀን የቀረኝ ተማሪ ዛሬ ምንኛ ምን ቀን እየከበራችሁ ዛሬ 100ኛ ቀን አታ አረ ወሪያ ተነጥሽ ዛሬ ምን ቀን እየከበራችሁ ነው ዛሬ ልንመረቅ 100ኛ ቀናችንን አስመልክተን ደስ የሚል ፕሮግራም ከጓደኞቻችን ጋር እየከበርን እንኳን ደስ አላችሁ ማለት ነው ለምንም ማልችል በጣም እናመሰግናለን እኔ ስም ማን ይባላል ጋለቴ እሺ ጋለቴ ስለዛሬው ቀን ምን ተሰማሽ እና የምን ዲፓርትመንት ተማሪ ነው እንኳን ለማላቀው አመት ባል አደረሰ ዲፓርትመንቴን ቆይ እስቲ ለደውል እና አመሰግናለሁ ስሜ አሚር ሞጋ ይባላል የድሬዳዋ ዩኒቨርሲቲ አምስተኛ አመት ኮንስትራክሽን ቴክኖሎጂ ኤንድ ማኔጅመንት ተማሪ ነኝ እና ምን ተሰማ በጣም ደስ የሚል ነው እነት ለዚህ ሰብሰብ ብለን ሁሉም አብሮነቱ ልዩነት በቃ ደስ ይላል በጣም ሁሉም እና ደግሞ የሆነ ወሬ ሰምቻለሁ የግቢው ሳቃ አንተ ነህ ይባላል የባቹ እውነት ነው ወይስ ውሸት እኔ ራሱ ይሄን ስሰማ ደንግጫለሁ እና መሰግናለን ማለት ለዚህ ለመቶኛ ቀን ስላበቃ በጣም ደስተኛ ነን እና ስንት ቀን ተቃጥለ ነው ለዚህ ቀን ይደረስ ነው ሌሎቹን ግቢ ስላሉትላ ለዚህ ቀን ያብቃችሁ ነው ማለት ነው ማጋንገኙ ጀረም ወያ መንቲና እንጂ ኦኬ በረታ ዲፓርትመንት ማለት ኮሳይ ቴክኖሎጂ ኢን ማኔጅመንት ኮተኑ ማረግ ገርማቸው ኮተሚን በረዳ ወጋ ጀነፋይን በረቻ ጅራ የቡሙ ቻንጅረት በቃታ ምን ተሰማ ማልስ ይደገም አይ ዶንት ቢሊቭ ዲስ ሞመንት አይ ዶንት ቢሊቭ ዲስ ፋኪንግ ሞመንት ያ ኢፈምናፍ ጎዳት አፋን ዱር ይሄዱበት አፋ ኢፈምናፍ ጎዳ ኢፈምናፍ ጎዳ አካታ አርማንድሮት ድቦቹ ያለት ሀረጉ ያዲ በፋ ከወጁ ያዳ ጅራ like I'm floating through the air እስቲ ዛሬ ምን ተማ?
በጣም ደስ ብሎኛል ወላሂ። ዛሬ መቶኛ ቀን ስለቀረን በጣም ደስ ብሎኛል። ሁሉ ዲፓርትመንት እንደዚህ ፏ ብሎ ስላየሁ በጣም ደስ ብሎኛል። ያንተ ዲፓርትመንት ኮተም ሆኖ እናቃለን። እስቲ በኮተም በይለብቻ ስፊት ካገተ ኮተምና መቶኛ ቀን ምን መስላል? ኮተም እንግዲህ በመቶኛ ቀንም ድጋሚ የግቢው ድምቀት መሆኑን አሳይቶናል። ከልብ እናመሰግናለን። ወዳቸዋለሁ። የምታዳምጡ ስማርፋት ሆኖ በድጋሚ እንኳን አደረሳችሁ። ረሌት ይባላለሁ። ኤሌክትሪካል ተማሪ ነኝ። ዛሬ መቶኛ ቀናችን ነው እና እንኳን አደረሳችሁ። ስሜ ከበደ ሚካኤል ይባላል። ገጣሚ ነኝ። የድሬዳዋ ዩኒቨርሲቲ ተማሪ ነኝ። መካኒካል በቃ አረ ትንሽ ቀረጸኝ። ለመላው የኢትዮጵያ ሕዝብ እንኳን ለአድዋ በዓል። ስሜ ኤልያስ ተስፋውን ይባላል። ኤሌክትሪካል ዲፓርትመንት ነው። ዛሬ መቶኛ ቀናችን እያከበርን ነው። እንኳን አደረሳችሁ። ስሜ ሰለሞን ይባላል። ኤሌክትሪካል ኢንጂነሪንግ ተማሪ ነኝ። መቶኛ ቀን እያከበር እንገኛለን። ዛሬ መቶኛ ቀናችን ነው። ያው እንደምታይም ሴክሲ ሆነናል እና ቀኑ ገራሚ ነው። ያው ደግሞ እንግዲህ ቀጣይ ፕሮግራማችሁን እንደምታሳምሩ ተስፋ እናደርጋለን።